ከሳሽ የፍርድ ባለመብቶች ወይዘሮ አልማዝ እንደሻው እና አቶ አቤል በረከት በጄቢ ፒኤልሲ ላይ በመሰረቱት የእኩል ይገባኛል ክስ በቂ የጽሑፍም ሆነ የሰው ማስረጃ እና ምስክር ማቅረብ አልቻሉም። በመሆኑም በዛሬው ዕለት ፍርድ ቤቱ የመጨረሻ ውሳኔ ለመስጠት ተገዷል። ይቅርታ ክቡር ፍርድ ቤት፣ የጊዜ እጥረት ስላጋጠመን ነው እንጂ ከእስከ ዛሬ የተሻሉ የሰውም ሆነ የሰነድ ማስረጃዎችን በእጃችን ላይ የሚገኝ በመሆኑ እውነት ተደብቆ እንዳይቀር በሕጉ አግባብ መሰረት ተጨማሪ የጊዜ ቀጠሮ እንዲሰጠን በአክብሮት ጠይቃለሁ። አይሆንም፣ የሕጉና በሕጉ መሰረት መቀበል። ይቅርታ ክቡር ፍርድ ቤት፣ እናም ዛሬ የተሰጠን የመጨረሻ ውሳኔ ተቀብለን ይቅር። ወይኔ አቤት፣ ምን ሆኖ ነው? ፒስ አይደለም እንዴ? ምን አይደለም? ሰላም አይደለም ወይ? ሰላም ነው፣ ሰላም ነው። ትተዋወቁ ነበር? አላላቃትም። የፈራራው አንቺ ማናለ? ፈራ ብሎኛል። ሌላ ቁጥር አለው እንዴ? የእሱ ዝግ ነው። የአልማዝ ልንገርሽ ማለት እናት ነች። ወይኔ ባትሪ ደግሞ ዘግቶብኛል። ቤዛ በል። ስንት ነው? ስንት ነው? እሺ ንገሪ። ምን ማቶ ነገር ነሽ እንዴ? ቁጥሩ ነው የኔን ቁጥር የሰጣችኋት ልጅ አቤል ኔት ነው የምታውቀው? ኮሌጅ አለ አላለችም? የተራራው ገምቼ ነው። አይ ምናልባት ምስክር መሆን ከቻለች ብዬ። በጣም ነው የሚተዋወቁት። ድሮ የሚሰራበት ጋር ካፍቴሪያ ስታስተናግድ ነበር የሚተዋወቁት። ካፌ? አዎ። የት ካፌ? ስሟ ማናቸው? ቤዛ። አዙር አዙር አዙር፣ ይህን የሰራቸው አዙር አዙር። ሸወደውን እሱን ለመሸወድ ትንሽ እንኳን ፍሬንሽ ፈጣሪ ሰው ቢሆን ኖሮ አስጠቆረሽ ነበር። ይልቅ ሴትዮዋ እኮ ያወራችሁ ስለ ሚሊዮን ብር ነው። የጋራ ስምምነት አጽድቀን በተባበረ ክንዳችን ከዚህ ቤተሰብ ብንጠቀም ምን ይመስልሻል? ለመልካምነት እንጂ ለገንዘብ ብለን አይደለም ማለት አይደል? ቤዚ አውቃለሁ አውቃለሁ። የፍርድ ቤቱ ጉዳይ በሰላም ተጠናቀቀ። 100,000 ብር ተነሱ። ስኬታማ የሚያደርገው ፈጣሪ ነው እና አመስግነን ብትሰራ ከአሚኑ ስራ እሱ ይቀድም አይሻል? መጥቶ አዛኑ ወቅዳሴው እንዳይቀሰቀሰ ከዚህ ድምፅ የማያስገባይ ከተማ ቤቱ ሰዓት ምስገና ስገናበት አቤል ወየው። ምንድን ነው? እኔ ምንድን ነው? ኧረ አንተ ምንድን ነው? ምን እብድ አቤል! ኧረ አንቺ ደግሞ ተፈርዶልኛል ተብሎ ሊበላ ተፈርዶባቸው እንደታወጭ የሆነች ልሙጥ ድሃ ደስ ይበልሽ። ለዚህ ሁሉ ውርደት ያበቃሽኝ አንቺ ነሽ። እኔ ምን አደረኩ ነው ያልነዳሁት? ማና ክንፍ ብሎት ነው ያከነፈው? ኧረ ቆይ፣ እኔ የምለው ቤተሰቡ የጀመረውን ክስ ለማስጨረስ ነው ቤተሰቡን ለመጨረስ ነው የመጣሽው?
አቤል ነው አቤል አቤል ነው ፈለጉኝ ከዛ የቀረጻችሁት ለባለቤቴ ሰጣችኋት ለፋታ ወደ yes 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 ታብዷል እንደመሰከረልህ ነው አይደል የምትፈልገው ለነገሩ ትርትር የለው መሰከረነቴ ይጥቀማል ከባለቤቴ ጋር አፋታኝ ከዛ እመሰከረልሃለሁ ይገርማችኋል ያልሞከርኩት ነገር የለኝም ያልሞከርኩት ይሄ ግን አሪፍ ዘዴ ነው ያስ የኔ ቢዝነስ ካርድ ነው ያስ ከጀርባው የባለቤቴን ስልክ ነው የጻፍኩት ደውላችሁ አሳዩት ተፈጥኛለሁ እሷ ነገር ጥይት የላትም አጠቅ ጥይት ያለው አንዴ ላውራ አሁን ጊዜ የለኝም ነገ ጠዋት ብሩን ካወጣሁ በኋላ በራስ ገንዘብ ምሳ እየጋበዝኩ አብረን ነው ስለ እሱ እኮ ነው የማወራ በጣም ይቅርታ ማለት በጣም ጥሩ ነገር በብዙ ነው ያረክልን ነገር በጣም አሪፍ ነገር ነው ግን አጋጣሚ ሆኖ የምናስበው ብርጃችን ስላልገባ ብሩን ነገ ከባንክ ማውጣት ታዲያ ምን ችግር አለው አስመታልሃለሁ እኛ ነገ መሰበብ ለታችን ይቀርና አሶቅጭልን ተያይዘን ነገ እዚሁ እንገናኛለን እሱ እኮ እንዳይፈጠር ብዬ ነው ይለ ማለት አሁን ኪሴ 20 ሺህ ብር አለ ይሄንን እንደ ቲፕ ልስጥና ያለውን ቼክ በራሱ ቁጥር ቀይሬ ልስጥህ ለስ ወጣ ሽብራ ነው ማለት ነው anyway ሲያዋጣል አው መጀመሪያ ቼኩን ጻፈው አው ኦኬ ጻፈው እሱ ደራ ወው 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 እንዳንተ ሰው ያረ ወው ባን ስለሆነች ሀቅ መጨረሻ ላይ እንደዚህ እንደምታደርገኝ አውቅ ነበር። አረ አረ እንደው አንቺስ ምን ያለሽው? ምን ልበልሽ? ምን ልሻለሁ? አንቺስ አይነው ቀነት ቃልም ሐሰብም ይል ሰሚኛለሽ በዚህ መጥረቢያ በጣም ብዙ ሰው ነው የፈላለጡት አንቺም የማትነግሪኝ ሆነ ፍልጥልጥ ነው ማረክሽ ብሩ የት ያለው ነገር ይሁን ብሩ የት ነው ያለው የፋዝራው ቁልፍስ የምን አባሽ ልጨይ ነው ሰሚኛለሽ የምጠይቅሽ የማትነግሪኝ ሆነ በዚህ